ብለህ አላቸው። የለም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከአሳው ብዛት የተነሳ ሊጎትቱ ታቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለ። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ጌታ እኮ ነው ያለ ጌጥሜራይስ ጴጥሮስ ጌታ እኮ አቅጣጫ ጠቁሞ መረቡን የሞላ እንካቹ ያለን ሰው ስጋውን ሊያበላ አይታይም። ፊቱ ሸፍኖታል የፈሰሰው ደሙ ባይታይም ጌታ ነው መድኃኒት ላለሙ ያ ናዝራዊ የማርያም ልጅ ነው እሱ። የተከሰሰበት የእኛ ነበር ክሱ፣ የተሰቀለበት የእኛ ነበር ሞቱ። ከወዲያ የቆመው ምታችን ነበር ምቱ፣ ጥፊው የእኛ ነበር፣ ጥፊው የእኛ ነበር የባለፈው ለታ። ለነገሩ አንተ የታይተው ወተበሹ ልክታ ዝም ያለው እርሱ ነው፣ ዝም ያለው እርሱ ነው። ሲገረብ ሲሰደብ የእኛ ነበር አጀብ ያ ሁሉ መደብደብ። ጌታ እኮ ነው ለእኛ እየተሞተ እኛ ግን ፈሪዎች አፈግፋጊ ሁላ እየሸሸን ጠፋን ፈራን ያንን ዱላ። ሊበላ ሚጠይቅ ከወዲያ የቆመው ጌታ ነው መድኃኒት በርሱ ነው የዳነው። ደሙ የነጻንበት ስጋው የኖርንበት ህመሙ የዳንበት ደዌው ያረፍንበት ደዌን የሚያውቅ የህማም ሰው እንባችንን አንብቶ ነው ያበሰው። የወደደን ሞት ድረስ የወደደን እስክንገለው ፍቅራችን ነው በየመንገድ ከመስቀል ጋር ያታገለው። የተወልን ራሱን ትቶ ያቆመን ነው ተጎትቶ ደዌያችን ነው የእሱ ደዌ። ለእኛ ሰው የሆነው እሱ እኮ ነው ያህዌ። እሱ እኮ እዛ ያለው ወደ አቆሙ የሚጠራ ለመሞቹ ድምፅ ያወጣል የሚያበረታን እንዳንፈራ። የደቀቀ በአባቱ የታዘዘ እኛን ብሎ ያወጣን ነው ከሞት መንደር በመስቀሉ ህመም አዝሎ። ሊሆን ፈቅዶ የተጠላ ደሞን ብሶ የተናቀ እንዲመቸን ነው ስቃዩ ለደስታችን ተጨነቀ። ለሚሰቁት የሚሰቀል ለከሳሾቹ ነው መድኃኒት ጌታ እኮ ነው ጴጥሮስ ሆይ እዛ ያለው ባህሩ ፊት ጌታ እኮ ነው። የዛሬ እንዲህ ቀን መቃብር ያደረ ዛሬ ከፊታችን ቆሞ የከበረ ውቅያኖስ ያዘዘ ከቶ እንዳያሰምጠን ሞትን ድል አድርጎ ህይወትን የሰጠን ታገለልን ላንታገል አሸነፋት እችን ዓለም ተሸነፈች እጅ ሰጣ መከራዋ አሁን የለም። ተወልደናል ልጆቹንን የአብራኩ ክፋይ የእዳችን ጠራጊ ነው የእኛ አዳኝ የእኛ ከፋይ ስለኛ የሚማልድ ስለኛ የሚበርደው ሁሉን በሁሉ የሆነ የስልጣን ድንበር ማያግደው ጌታ እኮ ነው። ታዲያ ጴጥሮስ ሆይ ስማኝ አስተውለ ደግሞም ይመጣል ትነጠቅ ዘንድ አይተውህም ለሱ ታግለ ይወስደናል ወደ አባቱ ሊያኖረን ከሱ ጋር ቃል አለን የተገባ እንዳንፈራ እንዳንሰጋ ልንዘምር ልናመልከው ወደ ሰማይ ስንጠራ ብርሃን ለብሰን ብርሃኑንን መዘመር ነው የእኛ ስራ። ስላዳመጣችሁ አመሰግናለሁ።